ሁለገብ ከያኔ ኩራባቸው ደነቀ መጋቢት 27 ቀን 1957 ዓ.ም ተመረተ ባሕረር ከተማ ተወለደ ቤተሰቦቹ በስራ ምክንያት በቀድሞ ሀሰበ በአሁኗ ጭሮ ከተማ ሲዘዋወሩ የልጅነት ጊዜውን በቄስ ትምህርት ቤት እንዲሁም አንደኛና ሁለተኛ ደረጃ ትምህርቱን እዛው መከታተል ችሎ ነበር ከልጅነቱ ጀምሮ ለጥበብ የተለየ ፍቅር የነበረው ኩራባቸው ደነቀ በክበብ በነበረበት ወቅት ድንገት የጀመረው የትያትር ስራ ለቀጣይ ህይወቱ መነሻ እንደሆነው ይነገራል ይህንን ሙያውንም በትምህርት ለማዳበር አዲስ አበባ ዩኒቨርሲቲን በመቀላቀል ቲያትር ጥበብን አጥንቷል። ከያኒኩር አባቸው ደነቀ በአገር ፍቅር ቲያትር በአዲስ አበባ ቲያትርና ባህል አዳራሽ በሕፃናትና ወጣቶች ቲያትር እንዲሁም በራስ ቲያትር ቤቶች በተለያዩ የሥራ ዘርፎች ላይ አገልግሏል ከያኒ ኩራባቸው ደነቀ ከመድረክ ባሻገር በተለያዩ የሬዲዮና የቴሌቪዥን ድራማዎች ላይ ተሳታፊ ነበረ ከማይረሱ የቴሌቪዥን ድራማዎቹ መካከል ገመና ቁጥር አንድ ና ቁጥር ሁለት እንዲሁም እረኛዬ የእሱ ተጠቃሽ ሥራዎቹ ናቸው ይህ የጥበብ ሰው ነሐሴ 20 ቀን 2016 ዓ.ም ም ይቺም ምድር ተሰናብቷል ለከያኔው በአገር ፍቅር ቲያትር ቤት የሽኝት መርሃ ግብርና ጠዋፊ ማብራት ስነ ሥርዓት ተከናውኗል በዚህም ልጁን ጨምሮ የሙያ ጓደኞቹና ወዳጆቹ በክሮአባቸው ደነቀ ህልፈት ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል ከያኔው ባለትዳርና የሦስት ልጆች አባት እንደነበረ በሕይወት ታሪኩ ተጠቅሷል የቀብር ሥነ ሥርዓቱም በኖረበት ባገለገለበት በአዲስ አበባ ቀጨን መዳን ያለም ወዳይ ዘመዶቹና አርናቂዎቹ እንዲሁም የሥራ አጋሮቹ በተገኙበት ነሐሴ 21 ቀን 2016 ዓ ም ተከናውኗል